ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ለአራተኛ ጊዜ በሚካሄደው የአረንጓዴ ልማት መድረክ ለመሳተፍ በዴንማርክ ጠቅላይ ሚኒስትር ጋባዥነት ለሁለት ቀን ቆይታ ወደ ኮፐንሃገን ከተማ ተጉዘው ነበር። ኢትዮጵያ በዚህ መድረክ ላይ ስትሳተፍ አሁን ለሶስተኛ ጊዜ ነው። አሁን ግን የተሳተፈችው እንደ ተጋባዥ ሀገር ሳይሆን እንደ መድረኩ አጋር አባል ሀገር ነው። Ethiopia has participated in Global Green Growth Forum now for the third time. ኢትዮጵያ በዓለም አቀፍ አረንጓዴ መድረክ ላይ ስትሳተፍ ለሶስተኛ ጊዜ ነው። ተቃሚ መድረክ ሆኖ ስላገኘነው አባል ሀገር ሆነን መሳተፋችን ስንገልጽ ታላቅ ደስታ ይሰማኛል። በኢትዮጵያ ዘላቂነት ላለው ልማት ዋንኛ አጀንዳችን ነው። ጠቅላይ ሚኒስትሩ ለመድረኩ እንደገለጹት የኢትዮጵያ መንግስት ዜጎች ፍትሃዊ በሆነ መልኩ የሚጠቅም የዜጎችን የግለሰብና የቡድን ፍላጎቶችና ጥቅሞች የሚከበሩበትና የሚሟሉበት ችሎታቸውን ሙሉ ለሙሉ ለመጠቀም ሰፊ ድሎች የሚኖሩበት ዘመናዊ ኢኮኖሚ ለመገንባት የረጅም ጊዜ ራዕይ ሰንቆ በመስራት ላይ ነው። ይህን ራዕይ ለማሳካት በአስርት ዓመታት የሚቆጠር ጊዜ ይፈጃል። አሁን የበለጸጉ ሀገሮች እዚህ ደረጃ ላይ ለመድረስ የወሰደባቸው ጊዜ ረጅም ቢሆንም ኢትዮጵያ ግን ከዛ ባጠረ ጊዜ ልትደርስበት እንደምትችል የተለያዩ ሀገሮች ልምድ ያሳያል፣ ተስፋም ይሰጣል ብለዋል ጠቅላይ ሚኒስትሩ። ከችግሮች ተጽዕኖ ሙሉ በሙሉ ባንወጣም በአዲስ መንገድ ላይ ነን። አረንጓዴ ልማትን መሰረት ያደረገ ፍትሃዊና ዘለቄታዊ ልማት በመተግበር ላይ ነን። መካከለኛ ገቢ ያለው ህብረተሰብ ለመፍጠር ግባችንን አድርገን እየሰራን ነው። ላለፉት 11 ዓመታት ሁለት ዲጂት የኢኮኖሚ እድገት እያስመዘገብን መጥተናል። ለሚቀጥሉት 11 ዓመታትም እንዲሁ የሚቻል ይሆናል። ይህ ግብ በወጣበት ወቅት ከነበረው ጋር ሲነጻጸር የነፍስ ወከፍ ገቢያችን ከእጥፍ በላይ በማሳደግ 1000 አሜሪካ ዶላር ማድረስ ነው። ይህን በሚቀጥሉት 11 ዓመታት መጨረሻ ላይ ለማሳካትም በቁርጠኝነት እየተሰራ ነው። ይህንን የኢትዮጵያ ተሞክሮ ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዓለም አቀፉ የአረንጓዴ መድረክ ላይ እንደ መነሻ ሐሳብ ያቀረቡት። የሀገራችንን የረጅም ጊዜ ራዕይ ጥቅምና ለማቀፍ ኃላፊነት ከግምት ውስጥ በማስገባት መንግስት የሚገነባው መካከለኛ ገቢ ያለው አረንጓዴና ለአየር ንብረት ለውጥ የማይበገር እንዲሆን ከ3 አመት በፊት ተወስኗል። ይህን ለማስቻልም የአረንጓዴ ኢኮኖሚ ስትራቴጂና የተለያዩ ሴክተሮች የአየር ንብረት ለውጥንና ተጽዕኖዎችን እንዲቋቋሙና እንዲጣጣሙ ለማድረግ ስትራቴጂዎች ወጥቷል ሲሉም ለመድረኩ ተሳታፊዎች አስገንዝበዋል። የኢትዮጵያ አረንጓዴ ልማት ስትራቴጂ የተለያዩ ስራዎችን በመስራት ላይ ያተኩራል። የተራቆቱ መሬቶችን መልሶ በማልማት የተሻሻሉ ቴክኖሎጂዎችንና አሰራሮችን በመጠቀም የእርሻ መሬቶችን በአግባቡ በማልማት መስኖን በማስፋፋት የግብርና ምርታማነትን መጨመር፣ የደን መጥፋትንና መመናመንን መቆጣጠር፣ ደኖችን መልሶ ማልማት፣ ዘመናዊና ኃይል ቆጣቢ ቴክኖሎጂዎችንና የምርት ሂደትን መጠቀም፣ ንጹህና ታዳሽ የኤነርጂ ሀብቶቻችንን በሰፊው መጠቀም፣ የእንስሳት ጤና አገልግሎቶች፣ የተሻሻሉ ዝርያዎችንና የገበያ ዕድሎችን በማስፋትና በመጠቀም የከብት እርባታ ምርታማነትን መጨመር፣ በኤሌክትሪክ ኃይል የሚሰሩ የባቡር መስመሮችን መጠቀም፣ እነዚህንና በርካታ ሌሎች ስራዎችን በማከናወን ሀገራችን መካከለኛ ገቢ ያላት አረንጓዴ ሀገር ማድረግ ነው። የዚህ ስትራቴጂ መውጣትና የስትራቴጂው ትግበራ መጀመር ጋር ተያይዞ ኢትዮጵያ በተለያዩ ሪፖርቶችና ዓለም አቀፍ መድረኮች እንደ ምርጥ ተሞክሮ እየቀረበች ነው። በዓለምም ሆነ በአህጉራችን የአየር ንብረት ለውጥን ለመከላከልና ድህነትን ለመቀነስ በሚደረገው ትግል ሀገራችን የመሪነትና የምሳሌነት ሚና እንዲኖራትም አድርጓል። በቅርቡ በአዲስ አበባና ኒውዮርክ ይፋ የሆነውና በርካታ ስመጥር ባለሙያዎችን፣ ድርጅቶችን፣ መሪዎችን ባሳተፈው የአየር ንብረት የኢኮኖሚክስ ሪፖርት ግልጽ እንዳደረገው የአየር ንብረት ለውጥን ለመዋጋት የሚደረጉ የሙቀት አማጪ ጋዞች ልቀት ቅነሳ በአንዳንድ ወገኖች እንደሚታመነው ከልማትና ከእድገት የሚያዘናጋ ሳይሆን ልማትና እድገትን ዘላቂነት ባለው መልኩ የሚያፋጥን ነው። ይኸው ሪፖርት እንደ ማሳያ ከሚያቀርባቸው ሀገሮች መካከል ኢትዮጵያ አንዷ ናት። በቅርቡ በአፍሪካ ኢኮኖሚ ኮሚሽን የወጣው ሪፖርትም ተመሳሳይ መልእክት የያዘ ነው። Some 3 billion people are expected
to join the middle, global middle class by 2030. 3 billion people. በሀያ ሰላሳ 3 ቢሊዮን የሚሆኑ ሰዎች የዓለም አቀፍ መካከለኛ የኑሮ ደረጃን ይቀላቀላሉ ተብሎ ይጠበቃል። የእነሱን ፍላጎት በዘላቂነትና በፍትሐዊነት ለማሟላት የአኗኗር ዘይቤያቸውን ለመቀየር ከባድና ፈታኝ ወቅት ጉዳይ ነው። ፈታኝነቱ አዲስ የህይወት አኗኗር ዘይቤ መፈጠሩ ብቻ ሳይሆን የአመራረትና የአጠቃቀም ስልታችንን መቀየርም ጭምር በመሆኑ ነው። በሌላ ቋንቋ ዘላቂነት ያለው ቀጣይ ህይወት ለመፍጠር የኑሮ አቅጣጫችንን መቀየር ማለት ነው። በዚህ ባለም አቀፉ አረንጓዴ መድረክም የምናስተዋውቀው የምናበረታታውና የምናስፋፋው ዘላቂነት ያለውና አረንጓዴ ልማትን መሰረት ያደረገ የኑሮ ዘይቤን ነው። በዚህ መድረክ ስለ ዘላቂነት ያለው ምርትና ፍጆታ ዘዴዎች እንወያያለን። እየተከሰቱ ካሉት ወጣ ያሉ ከፍተኛ መጠን ያላቸው ሞቃትና እርጥበታማ ደረቅ የአየር ጠባዮችና ከፍተኛ ቅዝቃዜዎች በተጨማሪ ይህ ከመጠን ያለፈ የአየር ጸባይ የተፈጥሮ ሀብት መራቆትን እያስከተለ ይገኛል። ይህንን ተከትሎም የአየር ሁኔታና የኃይል አቅርቦት መዋዠቅ እያጋጠመ ነው። ይህ ደግሞ ማህበራዊ ችግሮችን እያስከተለ ይገኛል። የሰዎች በደረጃ የመበላለት ሁኔታን አስፍቶታል። ድህነት እንዲባባስ አድርጓል። በመሆኑም የሰው ልጆች ዘላቂ ልማት ላይ አደጋ ጋርጧል። ይህ እውነታ ደግሞ ለአረንጓዴ ልማት የምንሰጠው ትኩረት ከፍ እንድናደርግ ያስገድደናል። የአረንጓዴ ልማት ዘላቂና ቀጣይነት ያለው የሰው ልጅ ብልጽግናን እውን ያደርጋል። እናም ኢኮኖሚያዊና የአካባቢ ጥበቃ ልማትን ግምት ውስጥ ያስገባ የአረንጓዴ ኢኮኖሚ ልማት ሊያሸጋግር የሚያስችል እርምጃ መውሰድ የሚገባን ትክክለኛ ጊዜ ይህ ነው። ምርትን፣ አመራረትን፣ የኑሮ ዘይቤዎችን ለመቀየር ያሉ ተሞክሮች ምንድን ናቸው? ተግዳሮቶቹስ? እድሎቹስ? የመንግስት፣ የዜጎች፣ የባለሀብቶች ሚና ምንድን ነው የሚሉት ጉዳዮች በዚህ መድረክ ዋነኛ አጀንዳዎች ነበሩ። ተጨባጭ የሀገራትና የተለያዩ አካላት ትብብሮችና ፕሮግራሞች ቀርበዋል። በተለያዩ ተጠቃሚ ህብረተሰብ ተወካዮች ጥያቄዎች ቀርበው መልስ ተሰጥቶባቸዋል። የመሰለኝን እየሰራሁ ነው የሚኖረው። እድሜን ያሳለፍኩት ደግሞ በጠንካራ ንጋዴነት ነው። ከተጣሉ ነገሮች ጠቃሚ እቃዎችን በመሸጥ ላይ ባተኮረ ኢመደበኛ አነስተኛ የንግድ ስራ ላይ ነው የተሰማራሁት። መተማመን መገንባት ችያለሁ። ደንበኞቼ በሚመቻቸው መልኩ ስለማቀርብላቸው ንግዴ ታዋቂ ሆኗል። እኔ ማድረጋቸው ነገሮች ግን ሁሌም የሚመቹ አይደሉም። መጥፎ ልምዶች አሉኝ። ለምሳሌ ማጨስ። ማጨስ ደግሞ አስቀያሚ ልምድ ነው ብለን ልንጸየፈው የሚገባ ነገር ነው። እንደ ተጠቃሚ ሁሌም መልካም የሆነ ነገርን እመርጣለሁ። ጓደኞችና ሌሎች ሰዎች ሲያደንቁት የሰማሁትን ነገር ማድረግ እወዳለሁ። የምወዳቸው ነገሮች አሉኝ። አዳዲስ ነገሮችን መሞከርም እወዳለሁ። All the consumers are as responsible as you are for this green growth. እንደናንተ ሌሎች ተጠቃሚዎችም ለአረንጓዴ ልማት የመቆርቆር ኃላፊነት አለባቸው። ሁላችንም ግን አንድ አይነት ፍላጎት የለንም። ባለም አቀፍ ደረጃም ልዩነቶች አሉ። እንደ ሀገር ኢትዮጵያ ለምሳሌ በመጀመሪያ ደረጃ የህዝባችንን መሰረታዊ ፍላጎት እናስቀድማለን። ይህ የህዝባችን መሰረታዊ ፍላጎት ደግሞ እንደ አውሮፓውያን አቆጣጠር በ2025 ድህነትን ማስወገድ ነው። ይህ መሰረታዊ ፍላጎታችን ነው። ይህንን እየሰራን ያለን ደግሞ በዘላቂ አሳታፊና ለአካባቢ ጥበቃ በመቆርቆር የተቀናጀ የተፈጥሮ ሀብት ልማት በመሳተፍ በአረንጓዴ ልማት ጎዳና መጓዝ ደግሞ ሌላኛው ፍላጎታችን ነው። በአሁኑ ወቅት የተለያዩ መንግስታት የፖሊሲ አርቃቂዎችን አንድ ልጠይቃቸውና ለመክራቸው የሚፈልገው ነገር አለ። መንግስታትን እኔ የምጠይቃቸው የሁሉም እንቅስቃሴዎቻችንና ስራዎቻችን ማዕከል ህዝባችን መሆን ይኖርበታል። እንዲህ ለማድረግ ደግሞ በሀገራዊ የአረንጓዴ ኢኮኖሚ ልማት ዙሪያ ግንዛቤ መፍጠር መሰረታዊ ጉዳይ ነው። ይህ የግንዛቤ ፈጠራ ደግሞ ከመዋለ ህጻናት ይጀምራል። ከዚህ ተነስቶ እስከ ከፍተኛ ትምህርት ተቋማት ተዘርግቶ ሁሉም መሳተፍ አለበት። እንደሚመስለኝ ግንዛቤው ከተፈጠረ ተጠቃሚዎቹ በእውቀት ላይ የተመሰረተ ውሳኔ ይወስናሉ። በዚህች ምድር እንዴት መኖር እንዳለባቸው ይወስናሉ። እያንዳንዱ ሰው ምድራችን በምትጠይቀው መልኩ መንቀሳቀስ ግድ ይለዋል። እኛ እንደ መንግስት ቅድሚያ የምንሰጠው ከአረንጓዴ ልማት ጋር የሚደጋገፍ ምርት ለህዝባችን ማቅረብ ላይ ነው። እድገታችን የሚፈቅደውም ይህንን ነው። እናንተ ለምሳሌ የምፈልገውን ያህል ዋጋ ቢጠይቀኝ መክፈል እችላለሁ ልትሉ ትችላላችሁ። ነገር ግን በዓለም አቀፍ ደረጃ ያሉ ተጠቃሚዎች አቅማቸው በሚፈቅደው ደረጃ ገዝተው መጠቀም የሚችሉበት ሁኔታ ለማመቻቸት የሚያስችልን ቴክኖሎጂዎች በመፈብረክ የማምረቻ ዋጋን የሚቀንስበት ሁኔታ ማመቻቸት ይጠበቅብናል። እንዲህ በማድረግ ነው ማህበረሰባችን አቅሙ በሚፈቅደው ዋጋ ሊገዛቸው የሚችሉ የፍጆታ እቃዎችን ልናቀርብለት የምንችለው።
at the stage of development we are in. So I know that you can afford, you can, you said I can pay whatever, but to our, you know, global consumers at large, we need to have technologies that help to reduce the cost of production. በቀጣይም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ለዓለም አቀፍ አምራቾች ኢትዮጵያ አረንጓዴ ኢኮኖሚን መሰረት ያደረገ አመራረት በአምራቾችና በኢንዱስትሪ ባለሀብቶች መካከል ፍትሃዊ የምርት ስርዓት እንዲኖር መንግስታቸው እየሰራ ስላለው ሁኔታ ማብራርተዋል። When we talk about production, the producers in my country. ስለምርትና ምርታማነት ስናወራ በሀገሬ ከፊሎቹ በግብርናው ዘርፍ የተሰማሩ አርሶ አደሮች ሲሆኑ ሌሎቹ ደግሞ በቀላል ማኑፋክቸሪንግ የተሰማሩ ናቸው። እነዚህ ናቸው እንግዲህ ዋንኛዎቹ አምራች ኃይሎች። በዚህ መሰረት የምርትና ምርታማነት ስልት እንዴት ማሳደግ እንችላለን ነው ዋናው ነጥብ። ከዚህ በተጨማሪ ደግሞ ከበለጸጉት ቡድን 8 ሀገራት የምግብ ዋስትና ሊያረጋግጥ በሚችል መልኩ አብሮ የመስራት ሽርክና መጀመራችን መታወቅ አለበት። የበለጸጉት ቡድን 8 ሀገራት ኢንቨስተሮች በአነስተኛ ማሳዎች ላይ ከተሰማሩ የኛ አርሶ አደሮች ጋር በመተባበር የሚሰሩትና ተጠቃሚ የሚሆኑበት አሰራር ተፈጥሯል። በዚህ ረገድ ትልልቅና ድንበር ተሻጋሪ ኩባንያዎች ወደ ሀገራችን ገብተዋል። ከነዚህም ዲያጆና ሄኒከን መጥቀስ ይቻላል። እነዚህ ኩባንያዎች በአነስተኛ ማሳዎች ከሚያመርቱ የኛ ሀገር አርሶ አደሮች ጋር በቅርበት ተባብረው እየሰሩ ይገኛሉ። ይህ ደግሞ ለቁጥጥርና ትብብር እንዲሁም ትብብሩን ለማሳደግ ምቹ ሁኔታዎችን እየፈጠረ ይገኛል። አርሶ አደሮቹና ድንበር ተሻጋሪ ኩባንያዎቹ አብረው የሚሰሩበት ሁኔታ በመፍጠር ምርታማነቱን ለማሳደግ የሚያስችለውን ሁኔታ መንግስታችን እየሰራ ነው ያለው። ከገብስ ምርታቸው መሆን በሚገባው መልኩ ተጠቃሚ እንደማይሆኑ ካሰቡ አርሶ አደሮቹ ምርታቸውን ለድንበር ተሻጋሪ ኩባንያዎቹ አናቀርብም ይላሉ። ስለዚህም በመተሳሰብ ላይ የተመረኮዘ ውጤት እየተመዘገበ በመሄድ ላይ የሚገኝ የትብብር ማዕቀፍ አርሶ አደሮቹና ኩባንያዎቹ እየገነቡ በመሄድ ላይ ናቸው። My government has engaged in contract arrangement where the farmers and the multinationals work together. ጠቅላይ ሚኒስትሩ አክለውም ኢትዮጵያ ለነዚህ ምርትና ምርታማነት ማደግ የሚያግዙ ሰፋፊ መሰረተ ልማቶችን እየገነባች መሆኑን አስረድተዋል። ታላላቅ ሀገር አቋራጭ መንገዶች፣ በአፍሪካ ግዙፉ የኢትዮጵያ አየር መንገድ፣ አስተማማኝ የኃይል አቅርቦት ግንባታ ላይ ያለችውና በኢኮኖሚ በማደግ ላይ ያለችው ኢትዮጵያ መተው እንዲሰሩ ማበረታታቷል። በቀጣይም ጠቅላይ ሚኒስትሩ ከዴንማርኳ ጠቅላይ ሚኒስትር ሄለን ቶርነንድ ሽሚድ ጋር በዴንማርክ ቤተ መንግስት ቆይታ አድርገዋል። በቆይታቸውም ኢትዮጵያ የምትከተለው የአረንጓዴ ልማትና ግብርና ምርታማነትን በማሳደግ ዙሪያም ተወያይቷል። ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ከዴንማርክ የውጭ ጉዳይ ሚኒስትር ከንግድና ልማት ተበብር ሚኒስትርና ከታላላቅ የንግድ ማህበረሰብ አባላት ጋርም ተወያይቷል። ክቡር ጠቅላይ ሚኒስትሩ ከ ዳኒሽ ጠቅላይ ሚኒስትር በደረገላቸው ጥሪ መሰረት ነው ተገኙትና የሁለትዮሽ መድረኮች ነበሩ። በቅድሚያ ከጠቅላይ ሚኒስትሯ ጋር እንደዚሁ ነበር፣ ከውጭ ጉዳይ ሚኒስትሩም ነበር እንደዚሁም ከንግድና ከትብብር ልማት ተበብር ሚኒስትር ከዛም አልፎ ተርፎ ከተለያዩ የንግዱ ማህበረሰብ አባላት ጋር እንደዚሁ መድረኮች ነበሯቸው። መድረኮቹ በዋናነት ያተኮሩት ያው አጀንዳውም የነበረው ዓለም አቀፍ የአረንጓዴ ኢኮኖሚ አቅጣጫ ፎረም ላይ ነው ያተኮረው። ይሄ እንግዲህ ከኢትዮጵያ ከቀየሰችው ለአየር ንብረት የማይበገር የአረንጓዴ ኢኮኖሚ ስትራቴጂ ጋር በቀጥታ የሚገናኝ ነው። ለኢትዮጵያ ይሄ በአህጉር ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ ባላት አርአያነት እና ተምሳሌት የሆነ ስትራቴጂ ነው። ሶ ከዚህ ተነስቶ ነው ኢትዮጵያ የተመረጠችውና ዋና ዋና በሆኑ ጉዳዮች ላይ ምክክር ተደርጓል። ቀዳሚው ይሄን ያረንጓዴ የልማት አቅጣጫን አንድም ለራስ እየተገበረው ባለም አቀፍ ደረጃም ማስተዋጽኦ ለማድረግ ሌሎች ሀገሮችም በበካይ አቅጣጫና በተለመደው አግባብ ኢኮኖሚያቸውን እየመሩ ያለው ከዚህ ተምረው ወደዚህ ማይቀፈም የገቡበትን አማራጭ ለማመላከት ወደዚህ ያረንጓዴ የእድገት አቅጣጫ የሚካተቱትን ለማበረታታትና ዓለምን የምንኖርባትን ፕላኔት ለሰው ልጅ ምቹ የሆነች የመጀመሪያ የተፈጥሮ ገጽታዋን ጠብቃ እንድትቆይ ከማድረግ አንጻር
ትልቅ ፋይዳ ያለው ነውና በዚህ ደረጃ አጽንኦት ተሰጥቶ ምክክር ተደርጓል።